ኢትዮጵያውያን እንኳን ወደ ዶክተር ምክረ-ሰናይ የዩቲዩብ ቻናል በሰላም መጡ። በዚህ የዩቲዩብ ቻናል ለትዳር፣ ለህይወት፣ ለፍቅር የሚሆኑ መላዎችን የምናቀብልበትና ደስተኛ ህይወትን የምንመራበትን መላ የምናቀብላችሁ ይሆናል። ሰብስክራይብ በማድረግ ቤተሰብ ይሁኑ። ሰላም እንደምናላችሁ እጅግ የተወደዳችሁና የተከበራችሁ ያስተምራችኋል ይጠቅማችኋል ምናልባትም ደግሞ የትዳር ህይወት ወይም ደግሞ ፍቅረኛን ላለያዘችሁ ወንዶች በጣም መሰረታዊ የሆነ አንድ ጊዜም ደግሞ ሴቶች ስለራሳችሁ የሰውነት ክፍሎች በደንብ ተንቀቃችሁ ማወቅ ያለባችሁን አንድ ሐሳብ ይዤላችሁ ወደናንተ መጥቻለሁ። ዛሬ የምናየው ሐሳብ አንዲት ሴት ከወሲብ በፊትም ሆነ ከወሲብ በኋላ ወይም ደግሞ በማንኛውም ሰዓት ሰውነቷ ላይ ካሉ ያካል ክፍሎች ውስጥ ቦንድ ልጅ እጅ ሲነካ በጣም በከፍተኛ መጠን ብልቷ የሚረጥበት ከዚህ በተጨማሪም ደግሞ ወንዱ ለወሲብ ግንኙነት በጣም ከመራቹ በላይ እንድትፈልግ የሚያደርጋት በጣም ሴንሲቲቭ የሆኑ ምናልባትም በቀላል ንክኪ የሴቷን ስሜት ከመጠን በላይ የሚጨምሩ የሰውነቷ ክፍሎች አሉ። እነዚህን ክፍሎች ነው ዛሬ ለማየት እንሞክረው። ሰብስክራይብ ብታደርጉ በርካታ ለትዳራችሁም ለወሲብ ህይወታችሁም የሚጠቅሙ ቪዲዮዎች ትምህርት እንድታገኙ ስለሚረዳችሁ ቪዲዮውን ላይክ ማድረግ ቻናሉን ደግሞ ሰብስክራይብ ማድረግ እንዳትረሱ ይያልኩኝ። ቀጥታ ወደ ዛሬው ጉዳይ ገባለሁ። እንደሚታወቀው በጣም በርካታ ወንዶች ወሲብ ግንኙነት ላይ ብልቱ ወደ ውስጥ በመግባትና በመውጣት አለም ደግሞ የሴቷን ስሜት ከመጠን በላይ ለመቀስቀስ ሲባል የግድ ከንፈር ለከንፈር መሳሳም በጣም ባህልኛው መነካካት እንደለባቸው ያምናሉ። ነገር ግን በቀላል የሆነ አካላዊ ንክኪ ወይም ደግሞ ወንዶች እጃቸውን ወሲባዊ ያልሆኑ ቦታዎችን ከሴቷ ሰውነት አካል ክፍሎች ላይ በመንካት በከፍተኛ መጠን ሴቷን ወሲባዊ ስሜቷን መቀስቀስና ምናልባትም ግንኙነት የማድረግ ፍላጎት ካላችሁ በዚያን ሰዓት ሴቷን አሁን መነግራችሁ ቦታውን ከነካችሁ በከፍተኛ መጠን ወሲባዊ ስሜቷ የሚከሰቀስና ምናልባትም በአጭር ጊዜ ግንኙነት ርካታ ላይ እንድደርስ የሚረዳት የሰውነቷ ክፍል ስለሆነ ልብ ብላችሁ እንድታዳምጡኝ እፈልጋለሁ። የመጀመሪያው ሴት ልጅ ሰውነት ክፍል በቀላሉ ወንድ ልጅ እጅ ሲነካ በከፍተኛ መጠን ስሜቷን የሚከሰቀስ ወይም ደግሞ ግንኙነት የማድረግ ፍላጎቷን የሚጨምረው የሰውነቷ ክፍል ጸጉሯ ነው። ምናልባት ይሄ ነገር እንዴት የሚነካው ካላችሁ ከሴቷ ጋር በአካል በመተገናኙ ጊዜ ቀኝ እጃችሁን በዝግታ ወደ ሴቷ ጸጉር ውስጥ በመላክ ስፔሻሊ ከኋላ በኩል ያለውን የጸጉሯን ክፍል በጣም በዝግታ እጃችሁን ዘርጋ በማድረግና ማሳጅ በማድረግ በከፍተኛ መጠን ሴቷን ስሜት ውስጥ ማስገባት ትችላላችሁ። ምናልባት ይሄ ሴቶች በባህሪያቸው ቆዳቸው የሰውነታቸው ጸጉር ስፔሻሊ በሚነካካ ሰዓት በጣም በከፍተኛ መጠን እንቅልፍ የመተኛትና ከፍተኛ የሆነ ምቾት እንደሚሰማቸው ግልጽ ነው። ነገር ግን በወንድ እጅ ደግሞ ምናልባትም ጣቶቻችሁን በጣም በመዘርጋትና የሴቷን ከኋላ በኩል ያለውን የሰውነቷን ክፍል በጣም በዝግታ ማሳጅ ብታደርጓት ሴቷ አይን አይናችሁ ነው ወይም ደግሞ የወንዱን ከንፈር እያየች በዛን ሰዓት የመሳም ፍላጎት እንዳላትና የተቀመጠችበትን ወንበር በመቀመጫዋ የማሻት አይነት ባህሪ የምታሳይ ከሆነ ሴቷ በከፍተኛ መጠን ወሲባዊ ስሜቷ የተቀሰቀሰና ምናልባትም ይህን አንተ አነካክ ደግሞ ይበልጥ ማጂካልና ሴቷ በጣም የምትወደው አይነት መሆኑን የሚገልጽ ስለሆነ ምናልባትም ወሲባዊ ግንኙነት ማድረግ የምትፈልጓት ሴት ጋር በምትቀመጡ ሰዓት እሷም ደግሞ ከእናንተ ጋር የተወሰነ ኢንተራክሽን ያላትና ከእናንተ ጋር ከዚህ ቤት የተሳሳመች ወይም ደግሞ ወሲባዊ ሪስፖንስን የምትሰጥ ሴት ከሆነች እንደዚህ አይነት ተግባራትን በመፈጸም በከፍተኛ መጠን ወሲባዊ ስሜቷን መቀስቀስ ትችላላችሁ። ስለዚህ አካል አካል ተቀምጣችሁ ጎን ለጎን ሆናችሁ በመታወሩ ሰዓት ቀስ ብላችሁ እጃችሁን ወደ ሴቷ ጸጉር በመላክና በማሻሸት ሴቷ ከዚህ በፊት አይታማታቀውን እንግዳ የሆነ ወሲባዊ ስሜት በቀላሉ መቀስቀስ ትችላላችሁ። ሁለተኛው የሴቷ የሰውነት ክፍል ሲነካ እጅግ በጣም ወሲባዊ ስሜቷ የሚቀሰቀሰው ጆሮዋ ነው። ምናልባት ይሄ በጣም ሁለተኛ ሌቭል የሚባል በጣም በከፍተኛ መጠን የሴቷን ስሜት የሚቀሰቀስ ነው። ምናልባት ወንዶችንም ጆሮአቸውን ሴቶች በመላሳቸው ወይም ደግሞ በከንፈራቸው በዝግታ በትነቁ በከፍተኛ መጠን ንዝረትና ምናልባትም ሳያስቡት ብልታቸው እንዲገጠር የምታደርጉበት ቴክኒክ ነው። ነገር ግን ወንዶች የሴቶችን ጆሮ በመላሳቸው በዝግታ የውጭኛውን ክፍል በመንካትና ወይ ደግሞ በከንፈራቸው የታችኛዋን ጆሮ ጌጥ የሚያደርጉባትን ቦታ በትሰሙ በከፍተኛ መጠን ሴቷ ስሜት ውስጥ የምትገባ ይሆናል ማለት ነው። ምናልባት ይህንን ነገር የምታደርጉት ሴቷ ጋር ከንፈር ለከንፈር ከተሳሳማችሁ በኋላ በዝግታ ጉንጯን በመሳምና ወደ ጎን በመሄድ ጆሮዋን በዝግታ በመላሳችሁ በመንካትና በከንፈራችሁ ደግሞ ጆሮ ጌጥ የምታስቀምጥባትን ቦታ ብትመጡ በከፍተኛ መጠን ሴቷ አይታማታቀው ደስታ ውስጥ እንድትገባ ትረዳታላችሁ። ይህን ነገር ምናልባት ለምንድን ነው መተናገረን ካላችሁ በርካታ ወንዶች ፍቅርን እንዴት አድርገው ለሴት ልጅ መስጠት እንደሚችሉ ወይም ደግሞ ወሲባዊ ግንኙነት ላይ ሴቶቹ የሚያስደስቷቸውን ተግባራት በደንብ ለይተው ስለማያውቁ ምናልባትም የሚያውቁም ካሉ እንዴት አድርገው ይበልጥ ስፔሻላይዝ በማድረግ ወይም ደግሞ በጣም አድቫንስድ የሆነ አሳሳም ጥበብንም በዚሁ እግረ መንገዳቸውን እንዲማሩ ሲባል ከወሲብ በፊት ሁሌም ቢሆን የመጀመሪያው ማድረግ ያለባቸው የሴቷን ጸጉር ማሳጅ ማድረግ መነካካት፣ ይሄ የመጀመሪያውን ዙር የሴቷን ስሜት ለመቀስቀስ ይረዳቸዋል።
በጣም አድቫንስድ ይሆንና ምናልባትም ደግሞ ፕራይቬት ቦታ ላይ ሁለታችሁ ብቻ አብራችሁ ምትሆኑበት ሁኔታ ሲፈጠር ቀስብላችሁ ሲቷ ከሰር እንዳለች ከንፈሯን እየሳማችሁ በዝግታ ወደ ጆሮዋ በመሄድና በመላሳችሁ ጆሮዋን የውጭኛውን ክፍል በመንካት እንደዚሁም ጆሮጌጥ መታደርግበትን ቦታ ደግሞ በደንብ አርጋችሁ በመምጣት ሴቷ ከዚህ በፊት አይታማታቀውን አይነት ደስታ በቀላሉ መስጠት ይችላልላችሁ ማለት ነው። ሶስተኛው ሴት ልጅ ሰተነካ ልትቋቋም የማትችለው እጅግ በጣም ወሲባዊ የሆነው የሰውነቷ ክፍል ጊንትሯን ነው። ይሄ በጣም ፋይናል የሚባልና ማንኛውም ሴት ልትቋቋም የማትችለው የሰውነቷ ክፍል ነው። እንደሚታወቀው የሴት ልጅ ጊንትር በጣም ከፍተኛ መጠን ያለው የነርቭ ኢንዲንግ ወይም ደግሞ እያንዳንዱ የሰውነቷ ነርቭ ማለት በሚቻልበት መጠን ተጠራቅሞ የዛው ሁሉ ነርቭ ጫፍ ያለበት ቦታ ነውና ምናልባት እንኳን በወንድ ልጅ ሴቶች በአጋጣሚ እንኳን ያ ቦታ ሲነካ በከፍተኛ መጠን ሰውነታቸውን የመንዘርና ምናልባትም ያላሰቡትን ወሲብ የማድረግ ፍላጎታቸው እንደሚቀሰቀስ ግልጽ ነው። ነገር ግን ቅድም እንዳልኳችሁ የመጀመሪያውን ጸጉሯን እንደነካካችሁ ከዛ በሂደት ወደ ክፍላችሁ ወስዳችሁ ከንፈሯን ከሳማችሁና በሂደት ወደ ጆሮዋ ጋር ሄዳችሁ ጆሮዋን ከላሳችሁ በኋላ ምናልባት የጆሮ ጌጥ ተረግባትን ቦታ ከመጣታችሁ በኋላ ቀኝ እጃችሁን በዝግታ ወደ ሴቷ ብልት በመላክና ከላይ በኩል ያለችውን ክብ እንደመስራት በጣም በዝግታ በመታሹ ሰዓት ሴቷ ከፍተኛ የሆነ የማቃሰት ሙድ ውስጥ ትገባለች። ስለዚህ እነዚህን ሶስቱን ቴክኒኮች በደንብ አድርጋችሁ ከተጠቀማችሁ ማንኛውንም ሴት ወሲባዊ ግንኙነት ላይ የማርካትና ምናልባትም በተደጋጋሚ ወንዶች በቴሌግራም አካውንት እንደምትጠይቁኝ ሴቶችን በወሲባዊ ግንኙነት ገና ከመጀመራችሁ 2 ደቂቃ ሳይሞላችሁ እንኳን እርካታ ላይ የምትደርሱ ወንዶች ካላችሁ እነዚህን ተግባር በመትፈጽሙ ሰዓት ሰውነታችሁ ይበልጥ የመዘጋጀትና ሴቶቹም ግንኙነቱ ላይ ለረጅም ሰዓት ወስደው ሚራኩ ከሆነ እናንተ እነዚህን ተግባራት በትክክል የምትፈጽሙ ከሆነ ምናልባት ከዚህ በፊት በ2 ደቂቃ የምትጨርሱትን ሴቷ ጋር ግንኙነት ውስጥ እንደገባችሁ ከ4 እስከ 5 ደቂቃ ውስጥ ሴቷም ቶሎ እርካታ ላይ እንድትደርስ እናንተም ደግሞ እንደዚህ አይነት አካላዊ መነካካትን ከሴት ልጅ ጋር በተደጋጋሚ በምታደርጉ ሰዓት ወሲባዊ አቅማችሁ እየጨመረ ምናልባት 4 ደቂቃ ወሲብ የምታደርጉ ከሆነ ወደ 8 ደቂቃ እንዲያሳድጋችሁ ደጋግማችሁ ደግሞ ወሲባዊ ግንኙነትን መፈጸም እንድትፈልጉ የሚያደርጋችሁና 2-3 ዙር ወሲባዊ ግንኙነትን በተደጋጋሚ ፕራክቲስ እያደረጋችሁ ለመሄድ የሚረዱ ወሲባዊ ጥበቦች ናቸው። ስለዚህ የመጀመሪያውን ዙር ወሲባዊ ግንኙነት ላይ እርካታ ላይ ወንዱ ከደረሰ በኋላ በሂደት ቀደም እንዳልኳችሁ ጎን ለጎን እንደተኛችሁ ቀስ ብሎ እጁን ወደ ጸጉሯ በመላክና ከንፈሯን በመሳም ወደ ጆሮዋ ጠጋ ብሎ ደግሞ እንደሚወዳት በጆሮዋ እየነገራት ጆሮዋን እየሳመ ቀስ እያለ ጡቶቿን እየነካካ ወሲባዊ ስሜቱን የራሱንም በዛው አጋጣሚ መቀስቀስ ይችላልና ምናልባት በጋራ ጣፋጭ የሆነ ወሲባዊ ግንኙነት እንድታደርጉ ከፈለጋችሁ ቅድም የነገርኳችሁን 3ቱን ሐሳቦች በደንብ አርጋችሁ መልሳችሁ መላልሳችሁ መረዳትና ሁሌም ቢሆን ግንኙነት ከማድረጋችሁ በፊት እነዚህን መፈጸም እንዳለባችሁ በዚህ አጋጣሚ ልነግራችሁ እወዳለሁ። ለየት ወይም ደግሞ ጥያቄ ካላችሁ በቴሌግራም አካውንቴ ብትልኩልኝ በረጅም ጊዜም ቢሆን እናንተ ጥያቄ ከመመለስ ወደኋላ አልልም። ሌላ ይጠቅማችኋል ያስተምራችኋል ብዬ አሰብኩት ቪዲዮ ካለ በድጋሚ ተመልሼ ይዤላችሁ እመጣለሁ። እስከዚያው ደህና ቆዩ። Thank you.